ስለሌን ካልታ ቲቪ መንገደኛው ጋዜጠኛ እንኳን ወደ አዲስ አበባ ሙዚየም በሰላም መጣችሁ። አዲስ አበባ ሙዚየም የተመሰረተው ህዳር 14 1979 ነው። በአጠቃላይ 6 ዋና ዋና አዳራሾች አሉት። ስለዚህ 6ቱንም ዋና ዋና አዳራሾች ውስጥ ገብተን እንጎበኛለን። ተከተሉኝ። ከስድስቱ አዳራሽ ይሄኛው አንደኛው አዳራሽ ነው። ይሄ አዳራሽ የከተማ ምስረታ ሚል ሲያም ያለው። ስለዚህ ይሄ አዳራሽ እንደነገርኳችሁ አዲስ አበባ እንደመቼ እንደተመሰረተችና በተለይ ሙዚየሙ መቼ እንደተመሰረተ የሚገልጽ አዳራሽ ነው። ስለዚህ አዲስ አበባ ሙዚየም የተመሰረተው ህዳር 14 1979 ነው። በወቅቱ የአዲስ አበባ ሙዚየም መስራቾች እዚህ ጋር የምታያቸው በፎቶ ተቀምጧል። በወቅቱ የአዲስ አበባ ከንቲባ የነበሩት ዘውዴ ተክሉ አዲስ አበባ ሙዚየም መሰርተዋል። በነገራችን ላይ አዲስ አበባ ሙዚየም የተመሰረተው አዲስ አበባ 100ኛ ዓመቷን ስታከብር ነው። ስለዚህ አዲስ አበባ ህዳር 14 1979 100ኛ ዓመቷን ስታከብር አዲስ አበባ ሙዚየም ተመሰረተ። ከመስራቾቹ አንዱ እንደምናያቸው እቴጌ ጣይቱና ዳግማዊ ምኒልክ አሉ። የዚጋ ምናያቸው ማለት ነው። ስለዚህ በተለይ ከአዲስ አበባ መስራት ጋር ብቻም ሳይሆን ትልቅ አስተዋጽኦ ወይም ለአዲስ አበባ እድገት በጣም ትልቅ አስተዋጽኦ ያደረጉ መሪዎች ናቸው እነዚህን ማለት ነው። አዲስ አበባ ሙዚየም ለየት ከሚያደርገው አንዱ የመቶ አመት ጠጅ አለ እዚህ ውስጥ። ይሄ ጀንበጃን ይባላል። ስለዚህ እዚህ ጀንበጃን ውስጥ የመቶ አመት ጠጅ አለ። በጣም ታሪካዊ የሆነ ጠጅ ነው። ከራስ ብሮ ለገብለና ከወይዘሮ ማከለቻሊ ቤተሰቦች ለአዲስ አበባ ሙዚየም እንደ ቅርስነት እንዲቀመጥላቸው ነው ለሙዚየሙ የሰጡት። እዚጋ ምናያቸው በጣም በነጋችን ላይ በጣም ታሪካዊ ነው ፎቶዎች አንቺ ፎቶዎች በአጠቃላይና ምናልባት ከአዲስ አበባ አመሰራረት ጋር ምናየው የእንጦጦ አለ። ብዙ ኢትዮጵያ ነገስታቶች በተመንግስታቸው በሚሰሩበት ሰዓት ላይ ከፍ ያለ ቦታ ይመርጣሉ። ትልቁ አላማቸው ራሳቸውን ከጠላት ለመከላከል ነበርና ከዛም አንዱ በተለይ እንጦጦ ነበር። ስለዚህ ዳግማዊ ምኒልክ የመጀመሪያው ቤተመንግስታቸው እንጦጦ ላይ ገነቡ። ከዛ በኋላ እዚጋ ምናያቸው የመጀመሪያዎቹ ባህር ዛፎች አሉ እና እነዚህ ባህር ዛፎች 1888 ሙሴ የሚባሉ ፈረንሳይ አማካሪያቸው ለዳግማዊ ምኒልክ ወደ ኢትዮጵያ መጡላቸው ባህር ዛፎች ናቸው። ባህር ዛፍ የተባሉበት ምክንያት ባህር ተሻግረው ወደ ኢትዮጵያ ስለመጡ ነው። እዚያ ምናያቸው በተለይ የግብር አዳራሽ አለ። ግብር እያበሉ የሚያሳይ ፎቶ አለ። እዚጋ ግብር እየበሉ እዚህ ሆት ስፕሪንግ ወይም ፍልውሃ እንደምናውቀው ፍልውሃ ለአዲስ አበባ መመስረት ትልቅ አስተዋጽኦ ያደረገ ነው። ምክንያቱም በተለይ አዲስ አበባ የሚለው ታሪካዊ ስያሜው ከዛ ጋር የተያዘ ስለሆነ ይሄኛው ፍልውሃ እየታጠቡ የሚያሳይ ፎቶ አለ። እዚጋ ምናያቸው የዳግማዊ ምኒልክና የእቴጌ ጣይቱ የክብር ልብሶች ናቸው። ምናልባት እዚጋ የዳግማዊ የእቴጌ ጣይቱ የማጌጫ ጌጣጌጦች አሉ። እነዚህኞቹ የእቴጌ ጣይቱ ጃንጥላዎች አሉ። እነዚህ ብቻም ሳይሆኑ እዚጋ እንደምናያቸው የተለያዩ አልባሳት አሉ። በተለይ የክብር አልባሳት እና ለምሳሌ የባላምባራስ የክብር አልባሳት አሉ። ባላምባራሶች በወቅቱ የሚለብሱት የተለያዩ ልብሶች አሉ። እዚጋ ምናየው የቀኝ አዝማች አለ። እዚጋ ምናየው የግራ አዝማች። ስለዚህ አጠቃላይ ምናያቸው እዚጋ በወቅቱ የሚለብሳቸው ልብሶች በተለይ የማዕረግ ልብሶች ናቸው። ስለዚህ ወደ ቀጣይ ወደ ሁለተኛው አዳራሽ እንሄዳለን። ይሄኛው አዳራሽ ሁለተኛው አዳራሽ ነው። ይሄ አዳራሽ እርገት ይባላል። እርገት አዳራሽ ይባላል። ከስሙ እንደምንረዳው እርገት የተባለበት ትልቁ ምክንያት ዳግማዊ ምኒልክ አዲስ አበባን ከመሰረቱ በኋላ የተለያዩ ዘመናዊ ቴክኖሎጂዎች ወደ ኢትዮጵያ የገባበት ዘመነ መንግስት ስለነበረ ይሄኛው የራሱ የሆነ አዳራሽ ተሰይሞለታል። ከነዛ መካከል ምናቸው የመጀመሪያዎቹ ዳግማዊ ምኒልክ መኪና አለች፣ የለጋሃር በተለይ ባቡር ጣቢያ። እነዚህ ብቻ አይደሉም፣ አብዛኞቹ ዘመናዊ ነገሮች፣ ለምሳሌ የመጀመሪያው ትምህርት ቤት፣ የመጀመሪያው ሆቴል፣ የመጀመሪያው ፋርማሲ፣ ዘመናዊ ነገሮችን ዳግማዊ ምኒልክ እንደመሰረቱ የሚያሳይ ነው። ለምሳሌ እዚህ ጋር የመጀመሪያው የመንግስት ትምህርት ቤት ወይም ዳግማዊ ምኒልክ ትምህርት ቤት አለ። ስለዚህ ዳግማዊ ምኒልክ ትምህርት ቤት ከተመሰረተ በኋላ ከዛ ወዲህ በጣም ዘመናዊ ትምህርት ቤቶች እየተመሰረቱ የመጡበት ሁኔታ እና ያለና
ያመሆነ ያ ምንድነው ዳግማዊ ሚሊክ ለርገት ትልቅ አስዋጽኦ እንደሰጡ ወይም ለርገት ትልቅ ቦታ እንደሰጡ የሚያሳይ ነው። ለርገት ማሳያዎች አንዱና ዋናው የስልክ ነው። ስለዚህ እንደምናየው መጀመሪያ ኮሙኒኬት እናረጋግበት ነጋሪት ነበር። ከነጋሪት ቀጥሎ ስልክ አለ። ስለዚህ እነዚህ ስልኮች በዳግማዊ ሚሊክ ዘመነ መንግስት እንደመጡና የተለያዩ አግልግሎቶች እንደዋሉ የሚያሳይ እንትኖች አሉ። የኛው የክብር ዘበኛ የማዕረግ ልብስ ነው። መጀመሪያው አዳራሽ እንዳየነው የተለያዩ የማዕረግ ልብሶች አሉ። ስለዚህ እነዚህኞቹ የክብር ዘበኛ የማዕረግ ልብስና ከተለያዩ አስፈላጊ ንሻኖች ጋር እና ያለን ለምሳሌ እዚህ ጋር እናያቸው የተለያዩ ሽልማቶች አሉ። በተለይ የሚሸለሙት ማለት ነው ይሄኛው የራሳቸው የነ የክብር ልብሳቸውና ባርሜጣቸው እንዳለ። ሌላ አዳራሽ እናየው ትልቁ ነገር ፖስታ ነው። ስለዚህ በወቅቱ የፖስታ ቤት ሰራተኞች ፖስታውን ያተሙና ከዛ በኋላ ዝጋ መናየው መልክቱን ከአዲስ አበባ ወደ ተለያየ ቦታ የሚያደርሰው ወይ መልክተኛው ነው። እናሏት በወቅቱ እቺኛው የምግብ ማያጃ ነው ወይ አገልግል እና እቺኛው ደብዳቤው የምትያዝበት ወይ በእንጨትም የምትያዘው። ስለዚህ ከአዲስ አበባ ወደ ተለያየ ቦታ ምንም አይነት ጫማ ሳይኖራቸው በእግራቸው ነበር አንድ መልክት የሚያሳልፉት ወይ የሚያደርሱት የሚቀበሉት ማለት ነው። ዝጋ መናየው ዛን የሚባል ፋርማሲ በተለየ የጀርመን ዶክተር ናቸው። አዲስ አበባ ውስጥ መጥተው የራሳቸውን የጥርስ ክሊኒክ ወይም ዴንታል ፋርማሲ ከፍተው ትልቅ አስተዋጽኦ ያደረጉ ባለውለታችን ናቸው። ከነዛ መካከል ቅድስተ ማርያም የመጀመሪያዋ ታሪካዊ የሆነ ቤተክርስቲያን፣ ሲኒማ ኢምፔር፣ እዚህ ጋር ምናያቸው የመጀመሪያዎቹ ካፌና ሬስቶራንቶች፣ የመጀመሪያው ሆቴል በተለይ ለኢትዮጵያ ለሆቴል ኢንዱስትሪ በር የከፈተ ቴጌጣይቱ ሆቴል አለ፣ ዳግማዊ ሚኒሊክ አደባባይ እና እነዛ አጠቃላይ የምንላቸው በተለይ አብዛኞቹ ፎቶዎች ታሪካዊ የሆኑ ፎቶዎች ፒያሳ ነው የሚገኙት። በአጠቃላይ ይህን ምሳል አሁን ወደ ሶስተኛው አዳራሽ እንሄዳለን። አሁን ሶስተኛው አዳራሽ ነው ያለነው። ይሄ አዳራሽ አድዋ አዳራሽ ይባላል። ከስሙ እንደምንረዳው ይሄ አዳራሽ የሚተርከው ስለ አድዋ ነው። እንግዲህ አድዋ እንደምናውቀው ለኢትዮጵያኖች ብቻም ሳይሆን አጠቃላይ ለጥቁር አፍሪካኖች የነጻነት ተምሳሌት ነው። ስለዚህ በወቅቱ የተለያዩ መሳሪያዎች ይጠቀሙ ነበር እና በዛ ሰዓት ላይ ምን ያክል አስዋጽኦ እንዳደረጉ በተለይ ከዛሬ 125 ዓመታት በፊት አባቶቻችን ለሀገራ ለኛ ምን ያክል መስዋዕት እንደከፈሉልን የሚያሳይ አዳራሽ ነው። ስለዚህ ያው አድዋ እንደምናውቀው በኢጣሊያና በኢትዮጵያ መካከል የተደረገ ጦርነት ነው። የጦርነቱ ዋነኛ ምክንያት ውጫሌ ስምምነት ወይም ውጫሌ ትሪቲ አንቀጽ 17 ነው እና በወቅቱ የሚጠቀሙባቸው የተለያዩ መሳሪያዎች አሉ። በተለይ ምግባቸውን የሚይዙበት መሳሪያዎች አሉ። እዚህ ጋር የምናያቸው የምግብ መያዣ ወይም አገልግል አለ። የኛው ምግብ መያዣቸው ነው። እችኛዋ የጠጅ መያዣ ናት። እችኛዋ የተለያየ የቅመማ ቅመም መያዣ ወይም ስፓይስ ኮንቲነር። እቺ የሚዲያ የጦር መነጽር አለች። እዚህ ጋር የምናየው ቀስት አለ። በተለይ በወቅቱ አንዱ የመሳሪያ አይነት ነበርና ይህን ይጠቀሙ ነበረ። እዚህ ጋር የምናያቸው ከሌዘር የተሰሩ የውሃ መያዣ ናቸው። እዚጋ የምናያቸው በተወሰነ መልኩ ዘመናዊ መሳሪያዎች ናቸው እና ከተለያየ ሀገር ነው የመጡ። ለምሳሌ እንደምናየው እዚጋ ከስዊድን የመጣለ፣ ከፍራንስ የመጣለ፣ እዚጋ አጠቃላይ ከሃንጋሪ የመጡ እንትኖች አሉ። ቶታሊ ቆመ ጠብቀኝ የምንላቸው ምክንያቱም አንድ ጥይት ብቻ ነበር የሚጎርሱት። አንድ ጥይት ከጎረሱ በኋላ እሱን ከተኮሱም በኋላ እንደገና ሪቻርጅ ወይም እንደገና ማጉረስ ስለነበረብን ቆመ ጠብቀኝ እንላቸዋለን። አብዛኞቹ አይጠቀሙባቸውም። Thank you.
እንግዲህ ለአድዋ በመናሳበት ሰዓት ላይ አድዋ በመጣ ቁጥር ወይም ሁሌም ካምሯችን የማይጠፉ የተለያዩ ጀግኖች አሉን። እዚህ ጋር እንደምናያቸው ጥቂቶች ናቸው። በጣም ብዙ ያድዋ ጀግኖች አሉን። ለምሳሌ እዚህ ጋር እናያቸው ፊታውራሪ ሀብተ ጊዮርጊስ ድነግዴ፣ ራሳባተ ቧያለው፣ ባልቻ አባነብሶና ንጉስ ሚካኤል ንጉስ ተክለ ሃይማኖት የጎጃሙ ትልቅ አስተዋጽኦ ያደረጉ ያድዋ ጀነራሎች ናቸው። እዚህ ጋር እንግዲህ መገዘብ ያለብን መናገር ላይ እዚህ ጋር በጣም ጥቂቶች ነው የሚለው፣ በጣም ብዙዎች አሉ። ስለዚህ እንደው አድዋ አዳራሽ ላይ ስለ አድዋ ጀግኖች የተወሰነ ማውራት ስላለብን እነዚህን እንደ ሳምፕል አስገብተናል። የኛው ስዕል የተሳለው ይመር ገብረ ሚካኤል በሚባሉ ኢትዮጵያዊ ሰዓሊ ነው። እዚህ ጋር እንደምናየው በተወሰነ መልኩ አድዋን ለማሳየት የሞከሩበት ስዕል ነውና እነዚህኞቹ የኢጣሊያ ወታደሮች ናቸው። እዚህ ጋር የምናያቸው በዚህኛው በኩል ያሉት የኢትዮጵያ ናቸው። ስለዚህ በወቅቱ ዳግማዊ ምኒልክ በነገሩት ወይም ባስነገሩት አዋጅ መሰረት ጉልበት ያለ በጉልበት ጉልበት የሌለ ለሚስትህ ለሀገር ስትል በጸሎት አግዘኝ ባሉት መሰረት እዚህ ጋር እንደምናያቸው በጣም ብዙ ህዝብ ነው አድዋ ላይ ፓርቲስፔት ያደረገው የተሳተፈው። እና እዚህ ጋር ታቦትም ይዘው ይወጡ ነበረ። ከአዲስ አበባ ወደ አድዋ በሚሄዱበት ሰዓት ላይ ታቦት ይዘው ይወጡ ነበረ። አሁን ያለነው አራተኛው አዳራሽ ነው። ይሄ አዳራሽ ዲፕሎማሲ ኤንድ ፋሺስት ይባላል። በተለይ ስለዚህ አዳራሽ የሚያወራው ከ1928 ጀምሮ እስከ 1933 ያለው ነው። እንደምናየው እዚህ ጋር አድዋ 1888 ኢጣሊያ ከተሸነፈች በኋላ ከ40 ዓመት በኋላ ድጋሚ መጣ ነበረ። ከ1928 ጀምሮ እስከ 1933 ማለት ነው። ስለዚህ ከ1928 ጀምሮ እስከ 1933 ያለው ፋሺስት ይባላል። ከ1933 ጀምሮ እስካሁን ደግሞ ኢትዮጵያ ከተለያየ ዓለማት ጋር ዲፕሎማሲ ግንኙነት አደርጋለች። ያን ብቻም ሳይሆን የተለያዩ ዓለም አቀፍ አህጉር አቀፍና ከተማ አቀፍ ተቋማት መቀመጫ ሆና ታገለግላለች። ስለዚህ የኛው አዳራሽ በአጠቃላይ ይሄን ይገልጻል። ምናልባት እዛ አዳራሽ የተለየ ነገር የምናየው እዚህ ጋር የኢትዮጵያ መገበያዎች አሉ። መጀመሪያ የኢትዮጵያ መገበያ እዚህ ጋር እንደምናየው አሞሌጫው ነበረ። ስለዚህ በአሞሌጫው መገበያ ተጠቀም ነበረ። እዚህ ጋር እንደምናየው ጥይት አለ፣ ማርትሬዛዎች አሉ። እዚህ ጋር የተለያዩ የኢትዮጵያ ሳንቲሞች አሉ። በተለይ በኃይለ ሥላሴ እና በደርግ የታተሙ ሳንቲሞች አሉ። እዚህ ጋር የምናያቸው የኢጣሊ ሊሬዎች ናቸው። ከዛ ወደ ወረቀት ብርስ በምናይበት ሰዓት ላይ ኃይለ ሥላሴ ከሁለት ብር ጀምረው እስከ 100 ብር ነበራቸው። እዚህ ጋር ከሁለት ብር ጀምረው እስከ 100 ብር አላቸው። ኃይለ ሥላሴ ቀጥሎ ያው መንግስቱ ኮሎኔል መንግስቱ ከተለያየ ሀገራት ከሚያደርጉት ስብሰባ አለ። ለምሳሌ ከካስትሮ ከኩባ፣ እዚህ ጋር እንደምናየው ማንደላ ከሳውዝ አፍሪካ መጥተው የሚያሳይ ፎቶ አለ። ኖርማሊ እዚህ አዳራሽ እንግዲህ እዚህ ጋር የምናያቸው በጣም አሁን በቅርብ ሰዓት ስንት ያሉ ናቸው። አዳራሹ እንደነገርኳችሁ ፋሺስት ኤንድ ዲፕሎማሲ ነው። ስለዚህ ከ1928 እስከ 1933 ያለው እና ከዛ ቀጥሎ ደግሞ በተለይ አሁን ኢትዮጵያ የዲፕሎማሲ መናኸሪያ እንደሆነች የሚያሳይ ነው። ዘጋ የምናየው የቀድሞ የአፍሪካ ህብረት ህንፃ አለ። ይህን ይመስል ነበረ። የአሁኑ የአፍሪካ ህብረት ህንፃ አለ። የቀድሞ የአፍሪካ ህብረት ጸሐፊ የነበሩ ድላሚኒ ዙማ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኦባማ ጋር እና ከአልሲሲ ከኢጅፕት መጥተው እና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከተለያዩ ሀገራት ጋር የሚያደርጉት ስብሰባ አለ። ያው እንደምታዩት ቤቱ በጣም ጥንታዊ የሆነ ቤት ነው። ስለዚህ የቤቱን ጥንታዊነት ይሄ የፎቅ መውጫው ያሳያል። አሁን ወደ ልደት አዳራሽ እየገባን ነው። ስለዚህ ልደት አዳራሽ የተባለው ከስሙ እንደምንረዳው አዲስ አበባ መቶኛ ዓመቷን ስታከብር ወይም ሙዚየም ሲመሰረት ከተለያዩ ታዋቂ ግለሰቦች፣ ከተለያዩ አርቲስቶች ለምሳሌ ከዓለም ሎሬት አፈወርቅ ተክሌ እና ከለማ ጉያ ለአዲስ አበባ ሙዚየም የተሰጡ ስጦታዎች አሉ። ምናልባት እዚህ ጋር እንደምናየው ከዚህኛው ብንጀምር ይህኛው ከሰዓሊ ታደሰ ግዛው የተሰጠ ነው እና ይህን እንደምናየው የአፍሪካ ጀግና ይላል ርዕሱ።
እዚጋ የቡና አፈላል ስነ ስርዓት ይህን ይመስላል የሚል ነው እና ይሄ የተሰጠው ከአርአያ ዳዊት 1970ዎቹ አካባቢ ወይም 80ዎቹ መጀመሪያ አካባቢ ነው። እዚጋ እንደምናየው የተለያዩ ጠጅና ሙዚቃዎች እዚጋ እየተጫወቱ የሚያሳይ ፎቶ አለ። አጠቃላይ ያው እንደነገርኳችሁ ሙዚየሙ ሲመሰረት አዲስ አበባ እንኳን 100ኛ ዓመትሽን አከበርሽ ብለው የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የተለያዩ ሰዓሊያን ለአዲስ አበባ ሙዚየም የሰጡት ስዕል ነው እና ምናልባት እዚጋ አንድ ፎቶ አንድ ስዕል ማየት ከቻልን እዚጋ እንደምናየው ከተከበሩ ከሎሬት አፈወርቅ ተክሌ ለአዲስ አበባ ሙዚየም የተሰጠ ስጦታ ነው። እዚጋ እንደምናየው ጥሎሽ ከሰዓሊ ይመር ገብረ ሚካኤል 1979 ለአዲስ አበባ ሙዚየም የተሰጠ ስጦታ ነው። እዚኛው ጋር ከኢገማ ከኢትዮጵያ ገበሬዎች ማህበር ለአዲስ አበባ ሙዚየም 1979 የተሰጠ ስጦታ ነው። እሺ አቤላ ሰፋ ባላለው በሙያ ቅርስ ጥገና ባለሙያ ነኝ። ከዛ ውጭ በስዕልና በፎቶግራፊ የተለያዩ ስራዎችን እሰራለሁ። አሁን ምን ገኘው ያው አዲስ አበባ ሙዚየም ነን። አዲስ አበባ ሙዚየም ከሙዚየምነት አገልግሎት በተጨማሪ የጊዜያዊ ኤግዚቢሽን ማሳያ ክፍል አለው። በዛ ክፍል እስከ ግንቦት 30 የሚቆይ አንድ ኤግዚቢሽን ከተለያዩ ተቋማት ጋር በመተባበር አዘጋጅቻለሁ። ወደሱ ገብተን አብረን እናየው ይሆናል። እንግዲህ እንኳን ደህና መጣችሁ። ይሄ የጊዜያዊ ኤግዚቢሽን ማሳያ ክፍል ነው። በዚህ ኤግዚቢሽን ክፍል የጊዜያዊ ኤግዚቢሽን ማሳያ The Wax and Gold of Hairstyle in Ethiopia በሚል ርዕስ ወይም የጸጉር አሰራር ሰምና ወርቅ በኢትዮጵያ በሚል ያዘጋጀው ኤግዚቢሽን አለ። ይሄ ኤግዚቢሽን የተዘጋጀው በጀርመን ማህል ማዕከል በፎርቢነስ ኢንስቲትዩት በጂንካ ዩኒቨርሲቲ እና በኔ አማካኝነት ነው። The Wax and Gold of Hairstyle አጠቃላይ ሐሳቡን ለማብራራትና እንደ መግቢያ ለማውራት ያክል ኢትዮጵያ ላይ ወይም አጠቃላይ አፍሪካ ላይ የጸጉር ስታይል የውበት መገለጫ ብቻ ሳይሆን የራሱ ቋንቋ አለው፣ የራሱ ትርጉም አለውና የተለያዩ ማህበረሰቦች በተለይ የእድሜ ኤጅ ግሩፕን የአንድ ማህበረሰብ መሪዎችን የጋብቻ ሁኔታን እና የተለያዩ መልእክቶችን ማስተላለፊያ መንገድ ነው ጸጉር። የጸጉር አሰራር ከዛ ጋር ተያይዞ ኢትዮጵያ በጣም በርካታ ብሔሮች መገኛ እንደመሆኑ አንፃር በተለያዩ ቦታዎች ላይ የተለያዩ የጸጉር ስታይሎች አሉ። እዚህ ያቀረብናቸው ወደ 62 የሚደርሱ ፎቶግራፎችና ወደ 20 ሜትርሱ ስኬች ስራዎች ናቸው። በዚህኛው ግርግዳ መናየው የህፃናት ጋር የተያዙ የተለያዩ ፎቶዎችን ለማሳየት ሞክረናል። የተለያዩ ትርጉም ያላቸው ፎቶዎች አሉ። ለምሳሌ እነዚህ ሁለቱም ፎቶዎች ስናይ እነዚህ ሁለቱ ፎቶዎች ከላይ ያለው በገዳ ሲስተም የቃሪ ኤጅ ግሩፕ ላይ የሚጠቀሙት የጸጉር አሰራር ነው። ሌላ ፎቶ እዚች ጋር አንድ ለመጨመር ያክል እዚች ጋር በሲዳማ ላይ አንድ ልጅ በአባቱ በጣም ተወዳጅ ሲሆን እንደዚህ አይነት የጸጉር ስታይል ይጠቀማል ማለት ነው። ይሄኛው ወጣትነትን የሚያሳዩ በተለያየ ቦታ ላይ ተነሱ ናቸው። እንደሚታየው ወጣትነት ራስን ንጽህና መጠበቅ፣ ራስን ለጋብቻ ማዘጋጀት እና ተያያዥ ጉዳዮችን ወደፊት ላለው ትልቅ ህይወት ራስን ማዘጋጃ የእድሜ ክልል ነው እና እዚህ ላይ ደግሞ ከወጣትነት ጋር ተያይዞ ያሉ የተለያዩ የጸጉር ስታይሎችን ለማቅረብ ሞክረናል። ኛው
ግርግዳ አጠቃላይ ፕሬዘንት ለማድረግ የተሞከረው ከሴቶች ጋር የተያዙ የፎቶ ፎቶዎች ናቸው። እዚህ ጋር ለማውራት ያክል ለምሳሌ እዚች ጋር ያሉት 3 ፎቶዎች የተለያዩ ቦታዎች ላይ ገበያ ውስጥ የተነሱ ፎቶዎች ናቸው። ገበያና የኢትዮጵያ ሴቶች በጣም ልዩነት በጣም ትልቅ የሆነ ቁርኝት አላቸው። ምክንያቱም ወደ ገበያ ሲወጣ ቆንጅተው አምረው ነው ወደ ገበያ የሚወጡት። ከዛ በዘለለ ደግሞ የተለያዩ የጸጉር ስታይሎችን እዛው ገበያ ላይ የሚሰሩ ደግሞ ሴቶች አሉና ከዛ ጋር ተያይዞ ገበያ ጋር ከገበያ ጋር በተያያዘ ሴቶች በጣም አምረው የሚወጡበት ብዙ አይነት የጸጉር ስታይሎች የሚታዩበት ነው። እዚች ጋር አንድ ለመጨመር ያክል ይሄኛው የጉጂ ኦሮሞ ላይ አካባቢ የተነሱ ፎቶዎች ነው። ካላ ያለችው ያላገባች ሴት የምታረጋው የምትሰራው የጸጉር አሰራር ጥበብ ነው። ከታች ደግሞ ያሉት ኦሬዲ ያገቡ ሴቶች የሚጠቀሙት የጸጉር ስታይል ነው። ወደ አራተኛው ክፍል ደግሞ ስንመጣ አራተኛው ክፍል ላይ ለማሳየት የሞከርኩት ምንድነው የተለያዩ የሃይማኖት አባቶች ወይም ደግሞ የአንድ ማህበረሰብ መሪዎች የተለያዩ ምልክቶችን ይጠቀማሉ። ከዛ ጋር ተያይዞ ጀግና መሆናቸውን ለማሳየት ለምሳሌ እዚህ ከላይ ያለው ሰውዬ 3 የተለያየ ላባ አርጓል። እነሱ ላባዎች ጀግንነትን ማሳያና 3 ሰው እንደገደለ ጦር ሜዳ ላይ 3 ሰው እንደገደለ ማሳያ ምልክት ነው። ከዛ ውጭ የፋሊክ ሲስተም የፋሊክ ሲምቦል የሚባለው በተለያየ ማህበረሰብ ላይ የራሱ የሆነ ትርጉም አለው። የተለያየ ዲዛይን ቢኖረውም ግን አንድ ተመሳሳይ ትርጉም ያለው ምንድነው የመሪነትን የትልቅነትን የጀግንነትን ማሳያ ነው ማለት ነው። ከዛ ውጭ እዚኛው ገና የመጨረሻው የፎቶግራፍ ክፍል ላይ አምስተኛው ሴክሽን ላይ ስንመጣ እዚህ ላይ ደግሞ ያለው በሳውዝ ኦሞ ደቡብ ኦሞ ላይ የተለያዩ ብሔር ብሔረሰቦች አሉ። እዛ ላይ የሃመር ጸማኮ እና የተለያዩ ብሔሮች በጣም ዳይቨርስ የሆነ አሁን ድረስ የሚጠቀሙበት የተለያየ የጸጉር ስታይል አለና እኚህ በወቅቱ የተነሱ ፎቶዎች ናቸው። ነገር ግን ይሄ ባህል አሁንም እዛ ቦታ ላይ አለና ከዛ ጋር ተያይዞ ያቀረብነው ፎቶ ነው። ያው እንግዲህ ይሄን ይመስላል። ባጠቃላይ ቆይታችን ይሄን ይመስላል። ከዋልታ ቲቪ መንገደኛው ጋዜጠኛ መጣች ስለጎኛችሁ በጣም እናመሰግናለን። አዲስ አበባ ሙዚየምን ለምትጎበኙ ከሰኞ እስከ እሁድ ሁሌም ክፍት ነው ከበዓላት ቀናት በስተቀር። እንደምን እንግዲህ መግቢያ ለተማሪ 2 ብር ነው፣ ለኢትዮጵያ ያዋቂ 10 ብር፣ ለውጭ ዜጋ 50 ብር ነው። ምናልባት መገኛውን የት እንደሚገኝ ማወቅ የምትፈልጉ አዲስ አበባ ሙዚየም መስቀል አደባባይ ከኤግዚቢሽን ማዕከል ጎን ይገኛል። ለነበረን ጊዜ እናመሰግናለን። መልካም ቀን ይሁንልዎት።